ሁሩና ግድርድር ጉረኛና ሰው ምትልቅ ስለዚህ እነኚህ ሰዎች የሚገናኙት የት ነው? ኩሯ ግድርድሯ ከጉረኛዋ ገንዘብ ልትበደር ሄዳለች። ደህና ዋላችሁ? እንደምን ዋል? እግዚአብሔር ይመስገን። ሰላም ነሽ ወይ? ታደስ። ደህና ነሽ? ወይ ቁጥ እኔ የምልሽ ጠፋሽ። ደህና ነሽ? ደህና ነኝ። ምንድነው? ላንድ ጉዳይ ፈልጌሽ ነበር። ትንሽ እንዳላሰብኩት ነገር ገጠመኝና ያው ቅርብ አለሽ ብዬ እንግዲህ ወደ አንቺ መጣሁ። እኔና አንቺ የሚያገናኝ ጉዳይ? አይ እምልሽ እንደው አንድ ጉዳይ ነበረኝ። ምትናገሪ ከሆነ ተናገሪ። ያ ጊዜ ናት። ተቸኩያለሽ ይሆን? አይ ከቸኩልሽ እኮ መቅረት ይችላል፣ ችግር የለም። በቃ ቸኩራለሁ፣ እንደወጣ ነው። አይ እምልሽ እንደው ነገሩን አልኩ እንጂ ነገሩን አልኩ እኮ እንጂ ያው የመጣሁበትንማ ግድ ነው ነግርሽ ነበር። እዚህ ነኝ፣ ቶሎ ተናገሪ። ቸኩለሻል መሰለኝ። በጣም ይቅርም ብያለሁ። ለነገሩ ግን ያው መቼም አይቀርም። አሁን አንድ ጉዳይ ገጠመኝና የኔ መቤት፣ እኔ ከአንቺ ጋር ቆሜ ማወራበት ምንም አይነት ደቂቃ የለኝም። ኧረ ተይ እባክሽ። የተቀባሁት ማዳም ሮሽ ነው። ማዳም ሮሽ ማለሽ እንዴ? ልቀባሽ እኮ እችላለሁ። አለ አለኝ። ላምጣልሽ? እኔ አንቺ አይ እኔ አንቺ እንዴት ብታይ ነው ባክሽ? አይ እምልሽ እንደው አሁን የመጣሁበትን ጉዳይ ልፈጽምና ልሂድ። እዛ ወጣ ጋቢያ አይ እስኪ ልቻለሁ። እንግዲህ ዛሬ አይውልሽ። ይቅር እንዴ? ይቅር አይ በቃ ይቅር። ወደዛ እዚህ ቤት ታዲያ ሰላም ዋልሽ? ሰላም ዋልሽ? እንዴት ዋልሽ? እግዚአብሔር ይመስገን። ለአንድ ጉዳይ ፈልጌሽ ነበር። ማን ነው የፈለገኝ? እኔ ነኝ የፈለግኩሽ። ማልኮሽ አንቺ? አይ እኔ ላናግርሽ የሆነ ጉዳይ ፈልጌሽ ነበረ። ኧረ ተይ ካለሽ ቁጭ ብለሽ ብናወራ ብዬ ነበር። አይ ተሳስተሽ ይሆናል። በገዛ ቤቴ ደግሞ ልታሳርፊኝ ትፈልጊያለሽ? እንትን ወዲ ጠጋ በይ፣ የሶፋውን ጨርቅ ወደዚህ። እኔ የምልሽ ቅቤ ተቀብተሻል እንዴ? ወይ ንገሪኝ። እኔ ነው የሌላ ሰው አለ እንዴ እዚህ ጋር ታዲያ? አረ በፍጹም እኔ እንደዚህ አይነት ነገር ደስ አይለኝም። ምኑ ነው ደስ የማይልሽ? ቅቤ ምናምን ያልሽው ነገር ደስ አይለኝም። እምትበይ እልልሽ ደግሞ እንደገና። ወረኛ ወረኛሽ። ምን አልሽኝ? ላና አለ ይቅር። በቃ ወይ ይቅር፣ ሌላ ጊዜ እንግናገር እንዴ። እኔ ድሮስ መች ነው ያልኩሽና አንቺ ሊዲያና ቢጡ ተጣምራችሁ ሳይ አሌክስ ምን ነካው ብዬ ነበር። ምክንያቱም ሁለታችሁም በጣም ጎበዝ ተዋንያን ናችሁ እዚህ ውድድር ላይ ካየናችሁ። በእርግጠኝነት ደግሞ ቢጡን ሊዲያ ታሸንፋታለች ብዬ አስቤ ነበር። በሚገርም ሁኔታ ቢጡ በሁለቱም ሲቹዌሽኖች ላይ በሁለቱም ገጸ ባህሪያት ላይ ድብን አርጋ በልጣለች። አንድ ተዋናይ መድረክ ላይ ሲቆም ሪላክስ ማድረጉ ወይም ተዝናኖቱ፣ ከዛ ሲቀጥል ደግሞ የተሰጠው ገጸ ባህሪ ውስጥ ዝልቅ ብሎ ቆይት ማለቱ ኮንሰንትሬሽን የምንለው፣ እነዚህን ነገሮች ከማወቅ በተጨማሪ ደግሞ እንደዚህ ድንገት የሚሰጥ ሲቹዌሽን ወዲያው ታሪኩን ተረድቶ ወዲያው መተግበር። በሁሉም 10 ከ10 ሰጥቻለሁ ለቢጡ። በቀጥታ ቢጡ አላፊናት የሚል ግምታለኝ።
እኔ ጥሩ ነገር አይቻለሁኝ ሊዲያ ላይ መጀመሪያ ላይ ነበረው ነገር ትንሽ ያለ መረጋጋት የቢጥሩ ሪላክሴሽን ጥሩ ያሰራሽ ነበር በደንብ ብትጠቀሚበት ኖሮ ሳሪ ሪላክስ አርጋ ቀመን ተጨማ የማደግ ነገር አሁን ለምሳሌ ሁለተኛው ላይ ቢጥስ ሰራይ ተሻትኩን ኑሮዋን ነው የምትኖረው ጫዋታ አላት ማለት ቁጭ አልሽ አሰርሽው እንጂ ኢሞሽኑን ጥሩ አግኝተሽ ነበር የመጀመሪያው ላይ ዲዲያ ላይ ቢጡ ዛሬ ቀኗ ነው ሁለተኛው ላይ በጣም ያምራል ቢጥዬ በጣም ያምራል ሰራሽ ነገር ይሄ ዋዝ ናይስ ደስ ይላል የሰራችሁት ነገር ደስ ይላል ተደማምጣችኋል አልተሯሯጠም ጉዳዩ እኔ አላላችሁም ተረዳርታችሁ አሪፍ ነገር ነው የሰራችሁት ግን ሁለታችሁም ላይ ቅር ያለኝ ነገር ለምን ታሪኩን ፈራችሁት እንዴ ዋናውን አላማ ነው ሚስ ያደረግሽው ቢጡ ምንድነው የሚለው ገንዘብ ልትበደር ሄዳለች ኩሩና ግድድሯን ሴትዮ አይቻታሉ ከዛ ውስጥ ወጣ እንዴት ነው ገንዘብ የምትጠይቀው በዚህ ንቀት ውስጥ የሚለው ነገር ነበር ማየት የምፈልገው ልትታይዋቺ የኦቴሎና የዴዝዴሞናን ታሪክ ግድያው መተው ማለት ነው የምር ግድያው ነው ዴዝዴሞናን የሚገላትን መተው ማለት ነው የተጻፈው ስክሪፕት ይሄ ነው ይሄን ሳጠይቅ እንዴት ተወጫለሽ እህ ንፉግነት ነው ይሄ ደሞ እንዴት ያማረ ሄዶ ነበር መሰለሽ በዚህ መታሸት ውስጥ እንዴት ብላ ነው ገንዘብ የምትጠይቀው በጣም እናፍቀው የነበረው ፓርት ፈራችሁት ሊዲያ ተተሻል በቃ ይሄ ከሆነ እንትን በኋላ ተወተሻል የሚያምር ነገር ነው የሰራችሁት ትላንት ከተለማመድ ነው በጣም ከፍ አድርጋችሁታል ግን ያው ግድ ነውና ምንም ጥያቄ ሳይኖር አንቺም አንድ አጨብጨብሽላት እኔም ለቢጧ አጨብጭባለሁ